ሰላም እንዴት ናችሁ? ዛሬ የምናየው በቤታችን በቢሮአችን ሆነን ማንም ሰው ሳያግዘን ማንም የአይቲ ባለሙያ ሳንጠራ በራሳችን እንዴት ሰርቲፊኬት ዲዛይን እናደርጋለን የሚለው ነው ማሳያችሁ ማለት ነው። ልክ እንደዚህ አማረች እንዴት ክሬት እናደርጋለን የሚለውን በደንብ በሚገባ አጭር በሆነ ኤክስፕላኔሽን እናያለን። ቱቶሪያላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰቡ ነው። እሺ መጀመሪያ ይሄንን ሰርቲፊኬት ክሬት ለማድረግ የሚያስፈልገን ነገር አንደኛው ወርድ ኦፊስ ነው። ማለትም ማይክሮሶፍት ወርድ 2010 2008 2013 እንዲሁም ያላችሁ ማይክሮሶፍት ኦፊስ መጠቀም ትችላላችሁ። ፓወርፖይንት መጠቀም ይቻላል። እንዲሁም ሌሎች አዲሽናል ሶፍትዌሮችን ተጠቅመን እንደዚህ ክሬት ማድረግ እንችላለን። እኔ ግን ክሬት የማደርገው ማይክሮሶፍት ወርድን ተጠቅሜ ነው። እሺ በመጀመሪያ ክሬት ለማድረግ ያው ማይክሮሶፍት ወርድን መክፈት አለብን። ያው ማይክሮሶፍት ወርድ ከፈትኩኝ መጀመሪያ ላይ እንደከፈትን የምናገኘው 100% ፉል ሆኖ ነው ወይም እንደዚህ ሰፊ ሆኖ ነው። እኛ ግን እያየን ማኔጅ ለማድረግ ትንሽ ዊድዙን እንቀንሳለን እስከ 65 ወይም እስከ 70 ድረስ አድርገን እንቀንሳለን ማለት ነው። ይሄ እስከሚታየን ድረስ ያው 60 በቃ እንደዚህ ይበቃናል። ዘን ዲዛይን ፔጅ ሌአውት ውስጥ ገብተን ዲዛይን ሳይሆን ፔጅ ሌአውት ውስጥ ኦሪንቴሽን ዘን ላንድስኬፕ እንላለን። ይሄው እንደምታዩት ላንድስኬፕ ስናደርገው ትንሽ ሰፋ አለልን ማለት ነው። ዘን እያየን እናስተካክላለን። ልክ እንደዚህ 65 ድረስ ይሆናል። አሁን ላይ ሬዲ አድርገናል ማለት ነው ወርዳችንን። ዘን ኢንሰርት ውስጥ እንገባለን። ዘን ሼፕ እንመርጣለን። እኔ የመረጥኳት ይችንን ነው። በብዛት ግን ሬክታንግል ብትመርጡ መልካም ነው፣ ምክንያቱም እዚህ ላይ የምናገኘው ሬክታንግል ስለሆነ ማለት ነው። ሙሉ በሙሉ ማርክ ያደርግልናል ወይም ሴሌክት ያደርግልናል። ዘን ልክ ሙሉ በሙሉ መስሪያ ኢንተርፌሳችንን ማርክ እናደርጋለን በመረጥነው ሼፕ። ዘን እንደዚህ እናገኛለን። ፎርማት ውስጥ በመግባት ፊል ሼፕ ምትለዋል ዘን ኖ ፊል እንላለን። እንደገን ሼፕ አውትላይን እንገባና የተሰመሩ አውትላይኖችን እናጠፋቸዋለን። ዘን ከዚህ በመቀጠል ምን እናደርጋለን? ባክግራውንድ እንመርጥለታለን ማለት ነው። ምን ውስጥ በመግባት ሼፕ ፊል ዘን እነዚህ ኦፕሽኖች አሉ። ቴክስቸር የምትላለች ይሄው ከቴክስቸር ውስጥ ገባ እነዚህ የምታዩዋቸውን ኦፕሽኖች ይመጡልኛል። እናንተ የምትፈልጉትን መምረጥ ትችላላችሁ። የኔ ግን ይሄ ይመቸኛል ማለት ነው። ግን እንደ አድቫይስ የምነግራችሁ ነገር ይህንን ነገር ስትመርጡ የምትመርጡት ቴክስት ከለር እና ባክግራውንድ ከለሩ መለያየት መቻል አለበት። ለምሳሌ ባክግራውንድ ከለር ይባላል ማለት ነው። ከዚህ በመቀጠል ምን እናደርጋለን? ፔጅ ሌአውት ውስጥ በመግባት ቦርደር ውስጥ ገብተን እነዚህ እንትኖችን እንመርጣለን ማለት ነው። አርቶችን ከዚህ ውስጥ የምትፈልጉትን አርት መምረጥ ትችላላችሁ። ለኔም የሚመቸኝን አርት መርጣለሁ። ነገር ግን ለሰርቲፊኬት ዲዛይን የሚሆን ነገር ቢሆን መልካም ነው። እኔ እቺን እመርጣለሁ። ከዚህ ውስጥ ገብተን የምንፈልገውን ከለር ማድረግ እንችላለን። እኔ ግን ይችን ወዳለሁ፣ ይችን አደረኳት ማለት ነው። ዘን ኦኬ ዋው ይችን ክሬት አደረኩ ማለት ነው። ከዚህ በኋላ ምንድነው የሚቀረኝ? የምፈልገውን ቴክስት መጻፍ ስለሆነ ዘን ኢንሰርት ውስጥ ገባና ቴክስት ለማስገባት ማለት ነው ማኔጅ ለማድረግ የሚመቸኝ ቴክስት ቦክስ እገባለሁ። ዘን ድሮ ቴክስት ቦክስ ምትላለች ቴክስት ቦክሷን ድሮ አደርጋለሁ ማለት ነው። ዘን ከዚህ ላይ የምፈልገውን ታይትል ጽፋለሁ። እኔ የምፈልገው ሰርቲፊኬት የሚል ነገር ነው። ዘን አስተካክላለሁ ማለት ነው። ፎንት ስታይሉን፣ ፎንት ሳይዙን፣ እንደገን አላይመንቱን ማለት ነው ማርክ አድርጌ ሆም ሪበን ውስጥ ገባና እኔ ይቺ ትመቸኛለች። ዘን ሳይዙ 48 ላድርገው እስኪ። ዘን ቦልድ ይሆናል ማለት ነው። ዘን ሴንተር እዛ ይቺን ሰፋ አደርግላታለሁ። ያው ለኔ የሚመቸኝ ይሄኛው ፎንት ፋሚሊ፣ ፎንት ሳይዝ እና ቦልድ ሆኖ ተመችቶኛል። እነዚህ መርጫለሁ። እናንተም የፈለጋችሁትን መምረጥ ትችላላችሁ። አሁን ግን እንደዚህ ስናየው ባክግራውንዱ ነጭ ሆነ፣ ምክንያቱም ከዚህኛው ጋር ተለያየና ፕሪንት ስናደርገውም እንዳያስጠላብን ይሄኛውን ማጥፋት አለብን። እንዴት እናጠፋዋለን? ፎርማት ውስጥ እንገባለን። ዘን ሼፕ ውስጥ ኖ ፊል ስንለው እንደዚህ ይመጣልናል። ዘን አሁን አራት ማዕዘን የተሰመረው ይቀርናል። ይሄንም ሼፕ አውትላይን ውስጥ እንገባና ኖ ፊል እንለዋለን። ልክ እንደዚህ አድርገን ክሬት እናደርጋለን ማለት ነው። ዘን ሌላኛው አሁንም ኢንሰርት ውስጥ ገብተን የምንፈልጋቸውን ቴክስቶች መጻፍ ስላለብን ድሮው ቴክስት ቦክስ ምትላለች እሷን እናመጣለን። ዘን ከዚህ ላይ የምፈልገውን እጽፋለሁ ማለት ነው። this is to certify that
certify that ልና ይሄንም ልክ እንዲሁ ፎንት ስታይሉን ፎንት ሳይዙን አስተካክላለሁ። ምን ይሆናል? እኔ የምመርጠው ኮሚክ ሳንስ የምትላለች ይቻለች ማለት ነው። ዘን ፎንት ሳይዙ 20 ላድርገው። ቦልድ መሆኑ ይቅርብኝ። ቦልድ አልፈልግም፣ ወይም ከፈለኩም ቦልድ ማድረግ እችላለሁ። ቦልድ ማድረግ እችላለሁኝ። ዘን ቱ ሰርቲፋይ ዛት ልና ከዚህ በኋላ ኢንሰርት ውስጥ ላለመግባት ይሄኛውን ኮፒ ላድርግና ይሄኛውን ኮፒ አድርጌ ፔስት አደርጋለሁ። ምክንያቱም ኢንሰርት ውስጥ መግባት ስለማይጠበቅብኝ ማለት ነው። ይህንም በተመሳሳይ መልኩ ፎርማት ውስጥ ገብቼ ያሉ የተለያዩ ከለሮችን አጠፋለሁ ማለት ነው። ዘን እንደዚህ አድርጋለሁ። ቱ ሰርቲፋይ ዛት ዘን ስፔሲፊክ ፐርሰን ከሆነ ፐርሰን ኔሙን እንጽፋለን። ካልሆን ግን ይችን ቦታ ዳሽ አድርገን በስክሪፕቶ የምትሞላ ከሆነች በስክሪፕቶ እንሞላታለን ማለት ነው። ለምሳሌ ሌት ሚ ሴይ ቻርልስ ባባጅ ላለሁ ቻርልስ ባባጅ እንደዚህ አድርጌ እጽፋለሁ ማለት ነው። ኦኬ ለቻርልስ ፓፓጅ ነው ይሄ የተጻፈው። አንደርላይን ማድረግ እችላለሁ። ፎንት ስታይሎችን መቀየር እችላለሁ። ይችኛውም እስኪ ፎንት ፋሚሊውን ልቀይረው፣ ይሄኛውን ላጥፋ ማለት ነው። ቻርልስ ፓፓጅ ዘን ፎንት ፋሚሊ ሌት ሚ ሴይ 20 ይበቃል። 20 ዘን ይሄንን ላጥፋ። ቦልድ መሆኑ ይቅርብኝ፣ የሰው ስም ስለሆነ ቦልድ መሆኑ ይቅርብኝ፣ እንደዚህ ይቀመጥልኝ። ዘን ባክግራውንዱን አስተካክላለሁ ልክ እንደቀድሞ ማለት ነው። ፎርማት ውስጥ ገብቼ ሼፕ ኖ ፊል ዘን ዘ ሴም ኢዝ ትሩ ፎር አውትላይኑን ገብቼ አጠፋለሁ። ቻርልስ ፓፓጅ አሁን እቺን ኮፒ አድርጋለሁ ማለት ነው። ኮፒ አድርጌ ይጃለሁ። ዘን አስተካክልና የሚፈልገውን ነገር እጽፋለሁ ማለት ነው። ከዚህ ጋር ላይ አንደርላይኑን አልፈልግም። ከዚህ ጋር ላይ ምን እጽፋለሁ? ሰክሰስፉሊ አካምፕሊሽ የሰራውን ስራ እዚህ ላይ ወይም ለምን እንደጻፍ ነው ከዚህ ላይ እናስቀምጣለን። ሰክሰስፉሊ accomplish the training or the course ማለት እንችላለን። the training then ይችኛዋ the training then በኒው ላይን ትሆናለች። የምፈልገውን ኮርስ ወይም የምፈልገውን የትሬኒንግ ታይፕ ጽፋለሁ ማለት ነው። let me say introduction to computer science ብዬ አስቀምጣለሁ ማለት ነው። ስለዚህ ይቺ ምን ትሆናለች? let me say comic sans ኦኬ ይቺ ትንሽ ገባ ትበልና እንድታመር ማለት ነው። እዚህ በላይ ማሳመር ስራ ነው የሚቀረኝ። ኦኬ እቺንም ቦልድ አደርጋለሁ ማለት ነው። ኦኬ እዚች ጋር ምን አደርጋለሁ? ኮሚክ ሳንስ ላድርጋት፣ ምክንያቱም እንዲያምር ማለት ነው። ሰርቲፊኬት እንዲመስል ይችንም እንደዚህ አደርጋለሁ። ጨረስኩ ማለት ነው። ዘን ከዚህ በኋላ ያው የሚፈርመው አካል ያስፈልገኛል። ለዛ ስለሚያስፈልገኝ እቺን ኮፒ አድርጌ ሊያዛት ማለት ነው። ዘን ይሄን ኮፒ አድርጌ ከያዝኩ በኋላ የምፈልገው አካል ለምሳሌ ሰው ሀብት ከሆነ ሰው ሀብት፣ ሬጂስትራር ከሆነ ሬጂስትራር አስቀምጣለሁ፣ የሚፈርምበትን ቦታ ማለት ነው። ዲን ሲግኒቸር ዲን ሲግኒቸር ዘን ቱ ዘ ራይት ዘን ይችም ታስፈልገኛለች። ይችም ስለምታስፈልገኝ የት ወስዳታለሁ? መጨረሻ ላይ እንደ ፉተር የምትቀመጥ ትኖራለች እዚች ጋር ላይ። እዚህ ጋር ላይ ምን እጽፋለሁ? ለምሳሌ ቴምፖራሪ ከሆነ የተሰጠው the original will be issued as soon as possible ወይም ጻፉ ተብለን የተሰጠነውን ጽሁፍ እዚህ ላይ እንሰጣለን። እስኪ እቺኛዋንም
ሳይዟን ልቀንሳትና እንድታምር እንደ ፉተር እንድትሆነኝ ማለት ነው። ዘን እችንም ማስተካክላለሁ። ኦኬ ዘን ኤቭሪቲንግ አስተካክዬ ጨርስኩ ማለት ነው። ዘን አሱን አስ ፖሲብል እንደዚህ አድርጋለሁ። ዘን ኢታሊክም መጨመር እችላለሁ ከፈለኩኝ እንዲያምርልኝ። ይችንም ከፈለኩ ቦልድ ካልፈለኩ ደግሞ አሲቲዝ መውሰድ እችላለሁ። ዘን ይችኛዋን የፊርማዋን መጨረስ መቻል አለብኝ ማለት ነው። ዲን ሲግኔቸር ኢንሰርት ውስጥ ገባለሁ። ዘን ሼፕ ላይ ዘን አንደርላይን አድርጌ ጨርሳለሁ ማለት ነው። ይችን ያው አንደርላይን አድርጌ የምፈልገውን ከለር እዚህ ጋር ላይ መርጥለታለሁ ማለት ነው። በብላክ ከፈለኩ ሼፕም ከፈለኩ ለምሳሌ ማወፈር ማቅጠን ከፈለኩኝ ወይት እዚች ጋር ላይ እቺኛው ትበቃለች። እንደዛ አድርጌ አሳምራለሁ ማለት ነው። ዘን ፒክቸር እስኪ እናስገባለት። ለምሳሌ ሎጎ የሚፈልግ ከሆነ ሎጎ እናስገባ። ዘን እኔ እቺን እመርጣለሁ። ከዚህ ላይ ቴክስት ራፕ የምትል ትላለች። ቴክስቷ ገብታለች ግን አይ ሚን ኢሜጁ ገብቷል፣ ነገር ግን አይታይም። ስለዚህ ቴክስት ራፕ ይላል። እናንተ የምትፈልጉትን ትመርጣላችሁ። እኔ ቶፕ ኤንድ ቦቶም ይላል፣ ወይም ደግሞ ቶፕ ኤንድ ቦቶም፣ ቢሃይንድ ቴክስት፣ ኤዲት። እዚህ ካሉት ኦፕሽኖች አንዱን እመርጣለሁ። ዘን ይሄኛውን እዚህ ጋር አስቀምጬ ጨርሳለሁ ማለት ነው። ዘን ያለውን እንደፈለጉ ማሰማመር እችላለሁ። ዶክመንቴን ለምሳሌ እስኪ አሁን ሼፕ ውስጥ ነው የምገባው። ዘን ይቺ ትመጣልኛለች። ከዛ ይሄው እንደዚህ አድርጌ ያስቀምጣለሁ። ዘን እንደፈለኩ ማሳመር እችላለሁ ማለት ነው። ከዚህ በኋላ ብዙ አይከብድም። የሚቀረውን አዲሽናል ስራ ስለሆነ ማለት ነው። በቃ ያው እንደዚህ አድርገን አጭር ሰርተፊኬት ክሬት አድርገናል። ቱቶሪያላችንን ከወደዳችሁት ላይክ፣ ከጠላችሁት ዲስላይክ። ምን ሰራላችሁ ማንኛውንም አይነት ነገር ካለ ሀሳብ አስተያየታችሁን ኮመንት ላይ ያስቀምጡልን። የዛሬ ክላሳችን ይሄን ይመስላል። ሰላም ሁኑልኝ። ቻው